junta, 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 junta. Yeah, so fair. Yeah. Junta, we have magabar. Yeah. Yes, I love it. I don't know. What are that? Yes, in the cabaret. Man, a cabar. Yes, Gano. Nay, junta, Abzi. Drone ne mato? Ev? Kabur ev? Dün ta günü kabur ev mi yedim? Yerma. Ev ne? May honu ziyade kabur ev? Nay dün ta kabur ev? እዛ ውስጥ ምን ያህል ናቸው ውስጥ የሞቱት? ስንት አየህ እዛ ውስጥ? ከስሏል በለኝ። ምን ልታረክ ፈልግ? አንድ አራት ሶስት ሰዓት ሳይኖር አይቀርም። ሊፈነዳ ይችላል ማውጣቱ። የጥይት በቃ ብድጋር አውጣ ወርውረው መሬት ላይ ውስጡ ለምንድን ነው እንትን እስካሁን ይፈነዳ ነበር። አቡን ይሄን ምን አረጋው ምንድነው? አስገለብጥላችሁ ነው ገለበት ብዙ ነገር አለው። ይሄ ብዙ ነገር አለው። አቆመው ነው ስለፈስ የኛ ነው የኛ ናቸው። እንኳን ፈቱት። እና የቦምበር ልብ ነው ካዝና እኮ ነው። ካዝና ነው የምን ካዝና? ካዝኛ ተውት። የሆነ የክላሽ ካዝ ነው ማለት ነው እንዳልከው። የገንዘብ ነው የሚመስለው። የጥይት ፈነዳርቱ ትችላለች። ምን ነው ባ?